unlimited ጓደኞች እንግዲህ 15000 Minerium BSC token በቀላሉ ወደ BNB እንዴት መቀየር እንችላለን ሚሊዮን ነገር ማሳይበት ቪዲዮ ነው ሙሉ ለሙሉ ካያችሁ ይሄን ቪዲዮ ቀጥታችን ስዋፕ ምትለውን ስነናካ ብቻ እንግዲህ 0.9 BNB እንቀበላለን ማለት ነው እንዴት እንደሆነ ከሃስከፓ ያሳየውበት ቪዲዮ ነው ወደ $500 አካባቢ የምታገኙበት ምንም ነገር ሳሰሩ ይሆናል ማለት ነው ይሄ ቪዲዮ ስለዚህ ሙሉ ቪዲዮውን እዩት እነት ይቀየራል ወይስ እነት አይቀየርም ብላችሁ ዲሳይድ ምታደርጉበት ቪዲዮ ነው ያንደኛው አንስቴ ያሳየውበት ቪዲዮ ነው ጓደኞቼ ስለዚህ ምን ተጠብቃላችሁ ላችሁ ሜን ቪዲዮ ላይክ በማድረግ ጀምሩ ከ150 በላይ ላይክ አድርሱ ጤንን ቪዲዮ ጓደኞቼ አስደምሙኝ እንዲሁም አዳዲስዎች ከሆናችሁ እንግዲህ ሰብስክራይብ አድርጋችሁ የደወል ምልክቱን መንካት እንዳትረሱ የዌብሳይቱ ስም ውድ የኤቢ ጌም ዞን ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? ዛሬም ባሪፍና በመርት ቪዲዮ ተመልሼ መጥቻላችኋለሁ። ስለዚህ ባለፈው የሆነ ጊዜ ላይ ቫይራል የሆነ ቶከን ነበረ ማይኔሪየም ቢኤስሲ የሚባል ቶከን ማለት ነው። ስለዚህ እሱን እንዴት ስዋፕ ማድረግ እንችላለን? እዚህ ቪዲዮ ላይ ማሳያችሁ እሱን ነው ማለት ነው። እንዴት ነው ስዋፕ ማድረግ የምንችለው? እንዴት ነው ቀይረን ወደ ገንዘብ መጠቀም የምንችለው? እንችላለን አንችልም የሚለውን ጥያቄ ይሄንን ግርታ ለመሰረዝ ከእናንተ አይምሮ ላይ ነው የመጣውት ማለት ነው። ስለዚህ መጀመሪያ ቶከኑን አድ እናደርጋለን። ቀጥታ እዚህ ጋር መጣና MNEBBA ሰርች ታረክ ራሱ ይመጣል እንደምታዩት። ከዛ ኦን ብቻ ነው ማረጋው። ከዛ በኋላ ይሁን እንደምታዩት 150000 MNEB አለ። ይሄው ቀጥታ መጣ። ምንም ነገር የለውም እንግዲህ ባዶ ነበር። አሁን ስንመለስ እንደምታዩት ወደ ዋሌታችን ስንመለስ $3900 ይሄን ያልቀላል ቶከን አለ እንዴ ጓደኞቼ? እስኪ አስቡት። ዝም ብለን አንድ በተን ነካው። ከዛ ይሄው 3000 ምናምን ዶላር ይሄ በኢትዮጵያ ብር ወደ 300 ምናምን ሺህ ብር ማለት ነው። ዝም ብዬ አንድ በተን ስለነካው ብቻ 300 ምናምን ሺህ ብር የሚሰጠኝ ካለማ ብዙ አካውንት ከፍቼ እዚህ ጋር እየመጣው ዋሌት ውስጥ ገብቼ ብዙ አካውንት ከፍቼ መቀበል ይችላል ማለት ነው። ስንት ሚሊዮን ዩሮ ቆይ ማለት ነው። ታዲያ እንደዚህ የሚሆን ይመስላችኋል? እስኪ አስቡት አንዴ። አንደኛ ይሄ ነው። እስኪ ግን እስኪ ይቀየራል አይቀየርም የሚለውን ለማየት ለመጀመሪያ እንትኑን ነው BEP20 ነው ብሎክቼኑ። ስለዚህ BEP20 ደግሞ መቀየር የምንችለው ፓንኬክ ስዋፕ ላይ ነው ብዙዎቹ ማለት ነው። ባይናንስ ብሎክቼን ውስጥ ያሉትን ቶከኖች ማለት ነው። ERC20 ቢሆን አሁን ዩኒስዋፕ የሚባል አለ። ስለዚህ እዚህ ዲያፕስ ላይ እንመጣና ፓንኬክ ስዋፕ ምትል አለች። እዚህ ጋር ሁሌ ፓንኬክ ስዋፕ ላይ እንላለን ማለት ነው BEP20 ስለሆነ ቶከኑ። ከዛ ከላይ ኔትወርኳ እንደምታዩት ስማርት ቼን ያረኳት ልብ በሉ። እናንተም ስማርት ቼን ታደርጓታላችሁ። ከዛ በኋላ ከዋሌቴ ጋራ ኮኔክት አስደርገዋለሁ። ቶከኑን አድ እናድርግ። እዚህ ጋራ እንደምታዩት ከማን ነው መቀየር እንፈልገው? ከኤምኤን ማይኔሪየም ነው አይደል? ስለዚህ እዚህ ጋራ ኤም ብለን ኤንኢቢ ብለን እንጽፋለን። ከዛ ራሱ ያመጣልኛል። ከላይ እነካዋለሁ። ከዚህ በኋላ ከታች ደግሞ ወደ ቢኤንቢ ብል ከታች ይመጣል። እንደምታዩት አሁን ማክሲመም ባረገው እዚህ ጋራ እንደምታዩት ፕራይስ ኢምፓክት 20 አለ። ስለዚህ እንቀንሰው እስኪ ይሄንን እንደምታዩት ስቀንሰው 1500 ባረገው ከዚህ ወደ 0.09 BNB ይሆናል ማለት ነው። ስለዚህ enable mnab ምትሏን እነካለሁ። እንደምታዩት ላንተም እንደነካላችሁ ከዚህ በኋላ እንደምታዩት ስማርት ኮንትራክት ኮል ይመጣልኛል። እቺን ስማርት ኮንትራክት ኮል እስኪ አፕሩቭ ልበላት። እንደምታዩት መቀየር የምንችል ከሆነ enable እንዲያደርገው ቶከኑ ማለት ነው። 11 ሳንቲም ስለሆነ ችግር የለውም። እስኪ ቀይሮ አለቀይሮ የሚለውን ነገር ነው ለእናንተ ማሳየት እንፈልገው። ስለዚህ እንግዲህ enable ይላል እዚህ ጋር እንደምታዩት enable አደረገው ማለት ነው። ቶከኑ መጀመሪያ enable ማድረግ አለብን። ከዚህ በኋላ ስዋፕ የምትለው እነካለሁ። 1500 ማይኔሪየም ቢኤስሲ ቶከንን ወደ BNB ነው መቀይርል ይለኛል። እንደምታዩት ፕራይስ ኢምፓክት ይላል እዚህ ጋር እንደምታዩት። ስለዚህ ኮንፊርም የምትለው እነካለሁ። ይኸው እንደምታዩት እንግዲህ the transaction cannot be successful due to the error አለ። ስለዚህ እንደምታዩት ጋዝ ፊው ወይ ደግሞ ጋዝ ሊሚቱ ልክ አይደለም ማለት ለዚህ ትራንዛክሽን አይሆንም ማለት። ስለዚህ ዲስሚስ እናደርገውና እዚች ጋር ሴቲንግ ምልክታለች እሷን ነክተን እንደምታዩት ፐርሰንቴጁን እንደምታዩት ስሊፔጅ ቶለራንስ የሚባል ነገር አለ። እስኪን ጨምር 1% እናደርገው ይሄንን። ከዛ በኋላ እንደ አዲስ ደግሞ ተመልሰን መተን ስሊፔጅ ቶለራንሱን 1% ካረግን በኋላ እዚች ጋር ስዋፕ ምትለው እነካለሁ። ከዛ ኮይን ስዋፕ ምትለው እነካለሁ። እንደምታዩት እየጨመርን በሄድን ቁጥር መስራት አለበት። ስሊፔጅ ቶለራንሱ ሲጨምር የመቀየር ቻንሱ በጣም ትልቅ ነው እና እንደዛ ካረግን መስራት አለበት። ግን ማክሲመም ላይ አርገን ነው ማክሲመም ስሊፔጅ ቶለራንስ ጊዜ ኮይን ስዋፕ ስናደርግ 49% ነው እና 49% አርገን ሞክረው እስኪ። እሱን አርገን ካልሰራ ይሄ ቶከን በእርግጠኝነት መቀየር አትችሉም ማለት ነው። ስለዚህ እንትን ማለት አንችልም ማለት ነው ጓደኞች። እዚህ ጋር እንደምታዩት 49% ማክሲመሙ ነው። ከዚህ በኋላ እነካናችን እንደምታዩት 49% ስዋፕ ብለዋለሁ። ከዚህ በኋላ ኮንፊርም ስዋፕ ምትለው አነካለሁ።
ይሄው እዚህ ጋር እንደምታዩት መቀየር አንችል ሜን ቶከን ማለት ነው። ስለዚህ በዚህ ያረጋግጥነው ይሄን ቶከን መቀየር እንደማንችል ነው። ምክንያቱም ፊውን ከፍያለው ከባላንስ ውስጥ ተቀንሷል። ለስማርት ኮንትራክት ስዋፕ ማድረግ ይሄን ቶከን በጭራሽ እንደማንችል ነው የሚያሳየው። ይሄን ለስማርት ኮንትራክት ኮል ከፍያለው እንደምታዩት እንደው እዚህ ጋራ ስማርት ኮንትራክት ኮል ከፍሏል አሁን ላይ። ግን ኢኔብል ካረገው በኋላ ስዋፕ ማድረግ አንችልም ቶከኑን። ስለዚህ እናንተም እንዳትበሉ ቢንቢያችሁን በእኔ ተማሩ። ያው ምንም ስዋፕ ለማድረግ ብትሞክሩ አይሰራላችሁም በእርግጠኝነት ነው መነግራችሁ። ይህ ቶከን ጀስት እንደዚህ ለማየት ካልሆነ ባላንሳችሁን ውስጥ በቃ አለ ለማለት ካልሆነ እንደሌለ ቁጠሩት። በቃ እንደዛ ነው። ቫልዩ ሊኖረው ይችላል፣ ግን በእርግጠኝነት እኔ የምነግራችሁ ይሄ ቶከን ምንም ቫልዩ አይኖረውም ወደፊት። ምክንያቱም ቴሌግራም ቻናላቸው ላይ ገብቼ እንዳረጋገጥኩት ከሆነ ገና ወደ ሌላ ክሪፕቶከረንሲ ለመቀየር በእንዚህ አይነት መልኩ እንደማይሰራ አረጋግጫለሁ። ወደ ሌላ ክሪፕቶከረንሲ ለመቀየር ደግሞ ብንሞክር 0.9 ምናምን ቢኤንቢ ይጠይቀናል። 0.9 ምናምን ቢኤንቢ አስቡት። ወደ 500 ምናምን ዶላር ከፍለን ይሄንን ቶከን ገና ይሰራል አይሰራም የሚለውን ነገር ያላረጋገጥነውን ቶከን ለመቀበል ማለት ነው ወደፊት እንትንላለን። ስለዚህ ይሄ ደግሞ የማይሆን ኢንቨስትመንት ነው። በእኔ በኩል እንደ ራሴ አልመክራችሁም በጭራሽ ይህን ቶከን ምንም ስዋፕ እንድታደርጉት። ነገር ግን ሲምፕሊ ባዶ ከሚሆን ባላንሳችሁ ባዶ ከሚሆን ብትይዙት ብታዩት እንደዚህ ለማየትም ደስ ይላል። ዜሮ ከሚሆን እና በሱ እሳቤ ብታዩት እና ብትይዙት ደስ ይለኛል ብዬ አስባለሁ ይህን ቶከን። እና እንደዚህ ነው ጓደኞቼ፣ እንግዲህ በቀላሉ ስለሆነ ያገኘ ነው ምንም ነገር ያልሰራ ነው አንድ በተን ነክተን ብቻ ያገኘ ነው ነገር ስለሆነ ጀስት ለማየት ብቻ ካልሆነ ባላንሳችን ውስጥ ለፈን ምናምን ካልሆነ በስተቀር ያን ያህል ቫልዩ ይኖራል ብዬ አላስብም እንደ ራሴ ማለት ነው። እና ጓደኞቼ ይህን ይመስላል የዛሬው ቪዲዮ። ሀሳባችሁን እንዳቀለልኩላችሁ ተስፋ አረጋለሁ። ግርታው እንዳለ እንዳጠፋኝ ተስፋ አረጋለሁ። ስለዚህ ምን ትጠብቃላችሁ እናንተ? ይህን ቪዲዮ ላይክ በማድረግ አሳዩኝ። ሁላችሁም ከ150 በላይ ላይክ አድርሱት። ይህንን ቪዲዮ አስደምሙኝ ጓደኞቼ። እንዲሁም አዳዲሶች ከሆናችሁ ይህን ቪዲዮ ለመጀመሪያ ጊዜ የምታዩ እንግዲህ ሰብስክራይብ አድርጋችሁ የደወል ምልክቷን በመንካት ቤተሰብ በመሆን እንደዚህ አይነት ምርጥ ምርጥና አሪፍ አሪፍ ቪዲዮ በምለቅበት ሰዓት ላይ የማሳወቂያ መልእክት ወይም ኖቲፊኬሽን ደርሳችኋል ማለት ነው። ስለዚህ ጓደኞቼ በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው። Thank you.